በመጀመሪያ ደረጃ እናተ ብትሰደብ አባተ ቢሰደብ ቤተሰቦች ቢሰደቡ ዝም ትላለህ? ዝም ትያለሽ? ዝም ትላለህ? ዝም ላለሁ ዝም አንልም። የተሰደበው ማን እንደሆነ ታውቃላችሁ? የተሰደቡት ማን እንደሆነ ታውቃላችሁ? ውድ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኢላ ረሱላህ ይቀጣን ጠይቃለን ነብያችን። እሳቸው ተሰደቡ ዝም ብለናል። እናተ ብትሰደብ ቪዲዮ ተሰራለ ወጥተ እናተስ ብትሰደብ ቲክቶክ ላይ ወጥተ ተናገራለ ያንዳንድ ሁላችን አባቶቻችን ቢሰደቡ ወጥተ ተናገራለ ምን አቀውነታ ነው? ረሱል ተሰደቡ ግን ቲክቶክ ላይ ዳንስ አለ፣ ዩቲዩብ ላይ ዳንስ አለ፣ ትዊተር ላይ ዳንስ አለ። መቼ ነው የምንነቀው ግን? ይሄውማ መቼ ነው የሚነቀው እንዴ? ሌላው ነገር ተራ ነገር ነው፣ ሐቂቃ ነው። በቃ ሌላው ነገር ተራ ነገር ነው። ግን በነብያችን መሐመድ ሰለላሁ ዐለይሂ ወሰለም ግን ቀልድ የለም። በእሳቸው ስም እኮ ነሳራው እየተዛለፈ ብላክ ወርድ ላይ እየተሳለ ነው ያለበት ሁኔታ ነው ያለው። የግድ እነሱን እንድንመስል ነው የሚፈልጉት። የእነሱን አምልኮ ግድግዳችን ላይ እንድንለጥፍ ነው ሊያደርጉ የሚፈልጉት። ይሄ መሆን የለበትም። ማይታሰብ ነገር ነው ጭራሽ። ረሱል ሰለላሁ ዐለይሂ ወሰለም እኮ ፈርስ እየተደፋባቸው መንገዳቸው ላይ እሾህ የተደረገባቸው ሙሽሪኮች ብዙ አስቸግሯቸው والله ካፋቸው መጥፎ ቃል አልወጣም። Déjà vous êtes en train de parler, il a oublié sa carte d'identité. Même un petit voleur, il aurait pas oublié sa carte d'identité dans un supermarché. Vous arrêtez de prendre les musulmans pour des imbéciles. Vous prenez à l'islam et vous dites on respecte l'islam. Dinin devlet eliyle kontrol edildi. Baskı altına alındı. Çok daha vahimi biçimlendirilmeye çalışıldı. Bu sistemin adı demokrasi değil. ቶታሊታሪክት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ይህን ፕሮግራም የምትከታተሉ በአለም አቀፍ ደረጃ የምትገኙ ሙስሊም እህት ወንድሞቻችን እንደምን አላችሁልን? ሁላችሁም በእያላችሁበት የአላህ Subhanahu Wa Ta'ala ረህመት እዝነት እንዲሁም ጥበቃ በእናንተ ላይ ሆን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? በአለም ላይ የምትገኙ ሙስሊም እህት ወንድሞቻችን ያ ጁኔድ እንግዲህ ሰላምታና አቅርቧል። እኔም ያላህን ሰላምታ ወደ እናንተ እናደርስ ከሚል አንጻር ነው። እንግዲህ ተመልካቾቻችን ዛሬ አንድ ልዩ ዘመቻ ይዘን መተናል ኢንሻአላህ ባላህ ፍቃድ። فكيف بالله عليكم والذي يشتم في زماننا هو الذي نفديه بأرواحنا، هو الذي نفديه بدمائنا، هو الذي نفديه بآبائنا وبأمهاتنا، رسول الله صلى الله عليه وسلم. እኔና ጁኔድ ጀመራናል ኢንሻአላህ። በርካታ ሙስሊም ዩቲዩበሮች ያስቀጥሉታል ብለን እናስባለን። በዩቲዩብ ብቻ ሳይሆን በቲክቶክም እንዲሁም በተለያየ ሶሻል ሚዲያዎች ላይ ሐሳቡን ይዘውት በተለያየ ሐሳብ እነሱ መግለጽ ይችላሉ። ይሄም ዘመቻ ኢንሻአላህ በዚህ ሰዓት ላይ በተለይ በዚህ ሳምንታት በዚህ ሁለት ሳምንታት ውስጥ የፈረንሳይ መንግስት እያደረገው ያለው አጸያፊ ድርጊት የዓለም ሙስሊምን ያስቆጣ ብሎም አንዳንድ ሀገራቶች ላይ የፈረንሳይ የሆኑ ምርቶች ከአገልግሎት ነጻ ምንም ሰው እንዳይጠቀማቸው እየተደረገ ያለበት ሁኔታ ነው ያለው። እና ምንድነው ፈረንሳይ ምን ብታደርገው ነው የሚለው ነገር ይመንዳስ ሲሆን፣ በተጨማሪ እኛ ሀገር ውስጥ ያለን ሙስሊሞችም ኢትዮጵያኖችም ከሀገር ውጭም ያለን ኢትዮጵያን ሙስሊሞች ምንድነው ማድረግ ያለብን የሚለው ነገር እንዲሁም ስለ ዘመቻው በሰፊው ወደ እናንተ የምናደርስ ይሆናል። በቅድሚያ ግን እስኪ ጁኔድ፣ የፈረንሳይ መንግስት ተብሎ የሚጠራው አካል ወይንም ፈረንሳይ ላይ ያሉ አካባቢ ያሉ ሰዎች ምንድነው ያደረጉት? በተለይ አንድ ቀደም ያጫውትከኝ ነበር ከቀረጻ በፊት ላይ አንድ ተማሪና ተማሪ ውስጥ የነበረ ስታገባና የተደረገ ድርጊት ነበር። ከዛ በኋላ ያሉ ክስተቶች በጣም ያለ ሙስሊሞችን ያስቆጣ ነበር። ምንድነው የተደረገው? በመጀመሪያ ደረጃ ኢላ ረሱላህ ሪስፔክት ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ይቅርታ እንላለን። እኛ ይያለን እርሶ ተሰድበዋል። እኛ ይያለን የርሶ ክብር ዝቅ ብሏል። እኛ ይያለን እርሶን ያዋረዱ የሚገኙት ኢሮፖች ወይም መغرቦች ማለት ነውና ኢላ ረሱላህ በጣም ናዝናለን። አላህ Subhanahu Wa Ta'ala ቀልብ ይስጠን። የርሶን ክብር መጠበቅ አልቻልንም። እንግዲህ ፈረንሳይ ያደረገችው ነገር በጣም የሚያሳዝን ነገር ነው። አንድ ትምህርት ቤት ውስጥ አንድ መምህር ለተማሪዎቹ ሂስትሪ ወይንም ታሪክ ያስተማር ባለበት ሰዓት የነብያችን መሐመድ ሰለላሁ ዐለይሂ ወሰለምን ፎቶ እንግዲህ አስበዋል አይደለ? ያን ውዱን ነብይ የሳቸውን ግርማ ሞገስ በምንም መንገድ በኸያል እንኳን አይመጣምና በካርቶን ስሎ በፎቶ ስሎ ግርግዳው ላይ ለጥፎ ለተማሪዎቹ ያሳየ ነበርና ይህን መቆቋም ያልቻለ አንድ ጀግና ተማሪ ሽሻናዊ ነው ከዙህር ሶላት በኋላ ጁማአ ላይ አንገቱን በጠሰው ማለት ነው። እንግዲህ ገርቦች ወይም ኢሮፖች የሚያሳስባቸው ያን ሰው ህይወት መጥፋት ነው ምን ጊዜም። ነገር ግን የኛ ውዱ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ለዓለማት ነብይ ተብሎ የተላኩት ውዱ ነብያችን ክብር ዝቅ ማለት ግን አላሳስባቸው። ከዛ በኋላ የፈረንሳይ ፕሬዝዳንት ማርኮ ሎቶ ሚዲያ ላይ እንደተናገረ ታቃለ በጣም ያጅባችኋል። ኢስላም በዓለም አቀፍ ደረጃ
ተጽዕኖ እየደረሰበት ያለው ሃይማኖት ነው። ሁሉም ወደ እስላም እጁን ቀስሯል። ለምን ይመስላችኋል አለ? እስላም ኢርሃቢ ወይም ደግሞ ሽብርተኝነትን የሚያስፋፋ ሃይማኖት ሆነ ብሎ ተናገረው። እውነት እስላም ሽብርተኝነትን የሚያስተላልፍ ሃይማኖት ነው? ስለ ሽብርት የሚሰብክ ሃይማኖት ነው? ሁላችሁም እስኪ ፍረዱ። ዚናን የከለከለው ማን ነው? እስላም ነው። ኸምርን የከለከለው ማን ነው? እስላም ነው። ኸምር ጠጥቶ አንድ ሰው ጤነኛ ይሆናል? አይሆንም። ዚና ፈጽሞ አንድ ሰው ጤነኛ ይሆናል? አይሆንም። እስላም ሁሉ ነገር የሚያደርገው በምክንያት ነው። ነገር ግን እስላም የወረደ ሃይማኖት እንደሆነ የረከሰ ሃይማኖት እንደሆነ ገረቦች ዩሮፖች ለልጆቻቸው በትምህርት ቤት ያስተምራሉ። የነብያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር በዛ ደረጃ ወርደው ይሳለቁበታል። ምን አደረግንኛ? ምን ሰራ? ከዛ በኋላ የተፈጠረው ነገር ምንድነው? ግርግር ተፈጠረ። ይሄል በቃውም ሌላም ንግግር ጨመረ። ከዚህ በኋላ እንደውም ህጋችን ላይ ኢርሃቢዮችን ወይንም ሙስሊሞችን አሸባሪ ሙስሊሞችን የሚቃወሙ የሆኑ ህጎችን ጨምራለን እናወጣለን አለ። ከነዚህ ህጎች መካከል የሽብርተኝነት መስጊድ ብሎ የሚያስቧቸው መስጊዶች እንደሚዘጉ፣ ኒቃም ሂጃቦችን እንደሚከለክሉ፣ እነዚህን ሁሉ በህጋቸው ላይ እንደሚያሰፍሩ ተናገረ። ከዚህ በላይ ምን አለ ውርደት? እኛ እያለን ይህ ሁሉ ነገር የሚፈጸመው አስበዋል አይደለ? ያ ውዱ ነቢይ ፕሮፋይላችን ላይ የረሱል ወዳጅ እንላለን፣ ፌስቡክ ገጻችን ላይ የረሱል ወዳጅ እንላለን፣ ዩቲዩብ ላይ የረሱል ወዳጅ እንላለን። ለእሳቸው ክብር ብቻ የተጨነቅን፣ ለሌሎች እምነት ተከታዮች ራሱ ኢቭን የእሳቸውን ራህማ እዝነት ማሳየት እንኳን አልቻልንም። ቢሳለቁብን አይገርምም፣ ቢቀለዱብን አይገርምም። ምክንያቱም እኛ የውድ ነቢያችን ራህማ እኛ ላይ ማስቀመጥ አልቻልንም ውስጣችን ላይ። አንድ እኮ የረሱል ወዳጅ ወይንም መሐባ አለኝ ብሎ የሚያስብ ሰው እኮ የእሳቸውን ፈለግ ሱና መከተል ሲችል ነው አይደል እንዴ? እኛ እኮ ራህማ የለንም፣ እዝነት የለንም እኮ። ገረቦች ወይም ኤሮፖች ቢሳለቁብን አይገርምም። እኛ እኮ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ክብራቸውን መጠበቅ አልቻልንም። ታረኛ ያልጠበቅን ወድክ የእሳቸውን ክብር ማን መጥቶ ይጠብቅልን ነው? ሱብሃንአላህ። በጣም በሚያጅብ ሁኔታ ይህንን ዘመቻ ከተቀላቀሉ ሀገራቶች መካከል ኩዌት አንደኛዋ ናት። ወደ 500 ምናምን የሚሆኑ ሱፐር ማርኬቶች ውስጥ የፈረንሳይ ምርቶች ወደ ውጭ እንዲወገዱ አድርጋለች። ከፕሬዚዳንት ጀምሮ እስከ ዑለማ ምክር ቤት ድረስ ተዋቅሮ የተሰራ ስራ ነው። ደስ የሚለው ስራ ኩዌት ውስጥ ማለት ነው። ኳታርም የተሳተፈች ነው። አንዳንድ ሀገራቶች አረብ ሀገራቶች እየገቡ ነው ወደዚህ ዘመቻ ማለት ነው። ቱርክ አለች። ቱርክ በከፍተኛ ሁኔታ እንቅስቃሴ እያደረገች ነው፣ በንግግር ፓርላማ ውስጥ። ወደ አፍሪካ ውስጥ እስኪንምጣ ወደ ሀገራችን ምን ተሰራ? እንግዲህ መሐባ አለን እንላለን፣ ነቢያችን እንወዳለን እንላለን። ኢቭን ወደ በኋላ አካባቢ እንመለስበታለን። በተለያዩ ኸላፍ ውስጥ ገብተናል፣ እሳቸውን በመወደድና ባለመወደድ። በዚህ ሰዓት እሳቸው የተሰደቡ የተዋረዱ፣ ግን ኡማው የሚያሳስበው ግን ምንድን ነው? የእሳቸውን ልደት የእሳቸውን በሚለው ነገር ውስጥ አጀንዳ ውስጥ ነው ያለው። እውነት እሳቸው የምንወድ ከሆነ በዚህ ሰዓት አንድ መሆን አለብን። ያለው ነገር ባጭሩ ይህን ይመስላል። ወደ ኋላ በሰፊው እንመለስበታል። መልካም ጁኔድ፣ ያነሳው ሀሳብ በእርግጠኝነት እንደተረዳችሁት ተስፋ አድርጋለሁ። በፈረንሳይ መንግስት ላይ የፈረንሳይ መንግስት ድርጊቱን ተቃውሞ ማለት እዛች ጋር መምህሩ መገደሉ ይበልጥ አስቆጭቶት እንግዲህ መንግስትን የሚያክል ትልቅ ተቋም ወጥቶ ተናግሯል ማለት ነው። ሰሞኑን በአባይ ጉዳይ ላይ ትራምፕ እንደተናገረው ማለት ነው። በጣም ያሳፍራል። ትልልቅ የተባሉ መንግስታቶች ወርደው ስናገኛቸው በጣም ያሳፍራል፣ ያሳዝናል። ለማንኛውም ግን እኛ እንኳን በመንግስትም አይደለም ታች ባለውም አካል አይደለም መካከለኛ ባለውም አካል አይደለም የረሱል ሰለላሁ ዐለይሂ ወሰለም ስም በመጥፎ እንዲነሳ አንፈልግም። ይህ ሲሆን ግን በእርግጠኝነት በንግግር ብቻ እንዲሆን አንፈልግም። ገብቷችኋል አይደለም? በእርግጠኝነት የምትከታተሉ ሰዎች ፕሮግራሞቻችን እንደምትረዱ ተስፋ እናደርጋለን። ዘመቻው ላይ በኋላ በደንብ ሀሳቡን ብሪፍ ስለምናደርግላችሁ ማለት ነው። በዚህ ሰዓት ላይ ሀገራችን ላይ እየተከናወነ ያለው ነገር ያው የሞሊድ ሰዓት እየደረሰ ነው። በሞሊድን የሚያከብሩ አካላቶች አሉ፣ የማያከብሩም አካላቶች አሉ። በእነዚህ በሁለት አጀንዳዎች ትርምስና ሰጠጋ ውስጥ ይሄ በየአመቱ የተለመደው ነገር አለ። ፈረንሳይ ላይ ግን ሀቂቃ ነው ብላችሁ ምናልባት እኛ እንደ መረጃ የማናውቃቸው ነገሮች ናቸው እንጂ ያ አንድ ወንድማችን መስዋዕቱ ሻሂድ መሆኑ አይደለም። በርካቶች ሂጃባቸው ቅድም ጁኔድ የገለጸው ነበረ ሂጃብ እንዳይደረግ ኒቃብ እንዳይደረግ ገና ህገ መንግስቱ ሊያርቁ ነው። እነሱ ግን በተግባር ኦልሬዲ ጀምረውታል።
ሌሎች ሀገራቶች ምናልባት ተቃውሞ ጀምረው ሊሆን ይችላል። ፈረንሳይ ላይ ግን በጣም በርካታ ጀግና ሙስሊሞች እንዳሉ ሁሉ ሌሎች ቦታዎችም ሊኖሩ ይገባል። በተለይ አፍሪካ ኦልሬዲ ጀምሮት ነበር ጁኔድ። ምናልባት ሀሳቡን በኋላ በድጋሚ አነሳዋለሁ ከሚል አንጻር ይመስለኛል። ኢንሻአላህ አሁን መግባት እንችላለን ወደ አፍሪካ ጉዳይ ላይ። ምንድነው መድረክ ያለው አሁን ዘመቻው ለምን አስፈልገ የሚለው ነገር በዋነኛነት ስናነሳ፣ በእርግጠኝነት ዘመቻው የሚያስፈልገበት ሀሳብ ሰሞኑን አንድ ነገር አይቼ ነበረ። በኢትዮጵያ የፖለቲካ ሁኔታ ላይ የትዊተር ዘመቻ ተካሄደና ወደ 40.5 ሚሊዮን ሰዎች ጋር ነው የደረሰው፣ ሪኮመንድድ የሆነው ማለት ነው። ለዛውም ለማይረባ ለሀገራችን ፖለቲካ ጉዳይ ማለት ነው። ትክክል። እና ምንድነው እኛ አሁን ትዊተር ላይ ብዙ ሰዎች ላንጠቀም እንችላለን። እንኳን ትዊተር አይደለም ዩቲዩብን እንኳን በአግባቡ እንዴት መጠቀም እንዳለብን፣ እንዴት እንደዚህ አይነት ኢሹዎች፣ እንደዚህ አይነት ማህበራዊ አንድ የሚያደርገን ነገሮች ላይ እንዴት ነው ታርጌት አድርገን ተጽዕኖ መፍጠር የምንችለው የሚለው ነገር ላይ የምታነሳለን ይሆናል። በተለይ ዩቲዩብ አካባቢ ላይ እንዴት ተጽዕኖ መፍጠር እንችላለን፣ የፈረንሳይን አገዛዝ፣ የፈረንሳይን ሀሳብ፣ ፈረንሳይ እያደረገች ያለችውን ድርጊት በምን መልኩ ነው እንደ ዲሞንስትሬሽን ተቃውሞ አድርገን ለሌሎች ማስተጋባብ እንችለው። ኢትዮጵያ በዚህ የኢትዮጵያን ሙስሊሞች ከዚህ በፊት የነበረን አንድነት ከድምፃችን ይሰማ ጊዜ ጀምሮ እስካሁን ባለው ምን ድምፃችን ይሰማ ብቻ አይደለም የድሮ ሙስሊም አባት እናቶቻችን ምን ያክል የኢትዮጵያን ማለት የሙስሊሙ ማህበረሰብ አንድነትን እንዴት አስጠብቀው እንደመጡ እናውቃለን። አሁን ላይ ያህን አንድነት እንዴት መመለስ እንችላለን? በእንደዚህ አይነት የጋራ ጉዳዮች ላይ ሶሻል ሚዲያውን እንዴት መጠቀም አለብን? ዘመቻውን ከዘመቻው ሀሳብ ተነሳና እንዴት መጠቀም አለብን? ቲክቶክ ያው እንደምናውቀው በዚህ ሰዓት ላይ በጣም በርካታ ሙስሊሞች አሉ። ግን እያደረጉት ያለው ዳንስ በቃ ከአንድ ኢስላም ሙስሊም በላ ኢላሀ ኢለላህ ያመነ ሰው የማይቀበል ድርጊት እያከናወኑ ነው። እና እንዴት ነው በዚህ ሰዓት ላይ ዘመቻውን ወደዚህ መቀልበስ ያለብን የሚለው ነገር እስኪ ጥሩ ሀሳብ ነው። ፈሊነ ልየውመ ፊ ፈረንሳ ወፊ ሃዚህ ደቃኢቅ አለቲ ኡሐድትኩም ቢሃ ረሱሉላህ ዩርሰሙ ፊ ልመጀላት ወአስበሐት ሃዚህ ልመጀላት ትወዘዑ ረስሚያን ፊ ኩል ልመዳሪስ ልፈረንሲያ። በመጀመሪያ ደረጃ እናተ ብትሰደብ፣ አባተ ቢሰደብ፣ ቤተሰቦች ቢሰደቡ ዝም ትላለህ? ዝም ትያለሽ? ዝም ትላለህ? ዝም እላለሁ? ዝም አንልም። የተሰደበው ማን እንደሆነ ታውቃላችሁ? የተሰደቡት ማን እንደሆነ ታውቃላችሁ? ውድ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኢላ ረሱሉላህ፣ ይቅርታ እንጠይቃለን። ነቢያችን እሳቸው ተሰድበው ዝም ብለናል። እናተ ብትሰደብ ቪዲዮ ትሰራለህ ወጥተህ፣ እናተስ ብትሰደብ ቲክቶክ ላይ ወጥተህ ትናገራለህ። እያንዳንድ ሁላችንም አባቶቻችን ቢሰደቡ ወጥተን እናገራለን። የምናውቀው እውነታ ነው። ረሱል ተሰድበው ግን ቲክቶክ ላይ ዳንስ አለ፣ ዩቲዩብ ላይ ዳንስ አለ፣ ትዊተር ላይ ዳንስ አለ። መቼ ነው የምንነቀው? ግን ይህ ኡማ መቼ ነው የሚነቀው እንዴ? ሌላው ነገር ተራ ነገር ነው፣ ሀቂቃ ነው። በቃ ሌላው ነገር ተራ ነገር ነው። ግን በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግን ቀልድ የለም። በቃ እስከ ዛሬው ቀልድ ይበቃል። እሳቸው ሲሰደቡ ጊዜያችን ምጽዋት አድርገን ዘመቻ ተቀላቅለን ኢትዮጵያ ውስጥ የምንገኝ ሙስሊሞች በረሱል መሐባ እውነተኛ አፍቃሪ መሆን ማሳየት አለብን ማለት ነው። ተመልከት፣ ቲክቶክ ላይ አጃኢብ ነው የምትመለከተው። ነቢያችን እዚህ ተሰድበው እሳቸው እነዚህ ተሰድበው ተዋርደው ቲክቶክ ላይ ብትመለከት ዳንስና ጭፈራ ነው የምትመለከተው። እስከ መቼ ይቀጥላል ይሄ ነገር? ከዛ በኋላ ግን የረሱል ወዳጅ ይልሃል ስሙ። የረሱል ወዳጅነትን በተግባር ማሳየት ከፈለግን በዚህ ሰዓት ዘመቻውን ልንቀላቀል ይገባል። የዘመቻው መጀመሪያ መስፈርት እውነት እሳቸው መውደድ አለብን በትክክል። ላኢላሀ ኢለላህ ሙሐመዱን ረሱሉላህ፣ እውነት እሳቸው ነቢይ ናቸው ብለን ካመንን በዚህ ሰዓት የእሳቸው ነቢይነትን እናስተምር ይገባል። ራህማ ሊኖረን ይገባል። መቀጠል ፕሮፋይላችን መቀየር አለብን። ፕሮፋይላችንን ቀይር፣ ዩቲዩብ ቻናሎቻችንን በፕሮፋይላችን ቀይር ማሳየት አለብን። ፌስቡክ አካውንቶቻችን ላይ ፕሮፋይላችን እንቀይር። ቲክቶክ ላይ አጫጭር ቪዲዮዎችን እንስራ፣ የእሳቸውን ታሪክ የሚናገሩ ነገሮች ማለት ነው። እነሱ ፈረንሳዮች ሆን ብለው የእሳቸውን ውልደት ተከትለው ይህን ተግባር ያደረጉት አለ እንዲ፣ እኛ ደግሞ የእሳቸውን ውልደት ተከትሎ ሂስትሪያቸውን ታሪካቸውን እናወጣላቸው ይገባል። ረሱል ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም እኮ ፈርስ እየተደፋባቸው መንገዳቸው ላይ እሾህ የተደረገባቸው ሙሽሪኮች ብዙ አስቸግሯቸው ወላሂ ካፋቸው መጥፎ ቃል አልወጣም። እኛ ግን እሳቸውን መውደድ መውደዱ በጣም ከባድ ሊሆንብን ይችላል። የማይሆን ነገር ነው። በእኛ ሌቭል እሳቸውን እንወዳለን ብሎ መናገር ከባድ ስለሆነ ማለት ነው። እሳቸው ካፋቸው መጥፎ ነገር አልወጡም አይደል? ያ ማድረግ እኮ አልቻልንም እኮ አልቻልንም። ስለዚህ አትሊስት ራህማ ኑሮን ፕሮፋይላችን በመቀየር እሳቸውን እንደምንወድ እናሳይ ይገባል። ትዊተርን መጠቀም እንችላለን፣ ቲክቶክን መጠቀም እንችላለን። ዩቲዩብ ላይ የተለያዩ ቪዲዮዎች እንስራ። ስለ እሳቸው ራህማ የሚያነሳ እዝነት የሚያነሳ በተለያዩ ቋንቋዎች፣ አረበኛ የምትችሉ በአረበኛ ተናገሩ፣ እንግሊዝኛ የምትችሉ በእንግሊዝኛ ዘመቻውን ጀምሩት፣ ኦሮምኛ፣ ትግርኛ፣
ተለያዩ ሀገራችን ቋንቋዎች አሉ። በዛ ይቅርታ ረሱል ተላላሁ ዐለይሂ ወሰለም በሚል ዘመቻ ሁላችንም ቪዲዮ ልንሰራ ይገባል፣ ልንናገር ይገባል። በዚሁ አጋጣሚ ይህ ቪዲዮ ከኮፒራይት ነፃ ነው። ሁላችሁም ቻናሎቻችሁ ላይ ያወራችሁ ጫኑት። በቃ መልእክቱ ለሁሉም መድረስ አለበት፣ ለሁሉም ማህበረሰብ መድረስ ስላለበት ይህን ቪዲዮ ሁላችሁም ያወራችሁ ጫኑት። ዩቲዩብ ቻናሎቻችሁ ላይ የፈለጋችሁበት ቦታ ላይ ትዊተር ላይ ሊሆን ይችላል፣ ፌስቡክ ላይ፣ ቲክቶክ ላይ ጫኑት። ከኮፒራይት ነፃ ስለሆነ ዋናው ዓላማው መልእክቱ ለሁሉም ማህበረሰብ መድረስ ስላለበት ነው። እና ፕሮፋይላችንን ቀይር፣ ከቻለን ቲሸርት ማሰራት ምንችል ቲሸርት አሰርተን እንልበስ። ኢንሻአላህ እኛም ቲሸርት አሰርተን ለብሳለን። ሁላችንም ቲሸርት እያሰራ እንልበስ። ዘመቻው ከዚህ ነው የሚጀምረው። በጣም የሚያስደስት ቪዲዮዎችን ተመለከቱት ትችላላችሁ። ኩዌት ውስጥ ስክሪን ላይ እናሳያችኋለን። ተለያዩ አካባቢዎች ላይ የፈረንሳይ ምርትን የማቆም ዘመቻ ተካሂዷል። እንዳይጠቀሙ በቃ። ይህ ሲዘግብ የነበረው ማን ነው? አልጀዚራ እኮ ናቸው። ሌላ ሚዲያ እኮ ማንም ይዘግብ የለም። በጣም ይገርማል። አንዳንድ ጊዜ ሼክ ኻሊድ ራሺድ ታውቃቸዋለህ? ሼክ ኻሊድ የማታውቋቸው ካላቸው ምስላቸው እዚህ ጋር እናስቀምጥላቸዋለን። የታሰሩት በምን ምክንያት ነው ታውቃለህ? ውዱ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሲሰደቡ ካርቱን ፎቶ ተስሎባቸው ለምን ይሰደባሉ ብሎ ስለተናገሩ ነው። ኻሊድ ራሺዲ ሁላችን የምናውቃቸው ሼክ የታሰሩበት ምክንያት ለረሱል ዲፌንድ ስላደረጉ ስለተከራከሩ ነው። እስካሁን 15 ዓመት ታስረዋል። በቅርቡ ይፈታሉ ተብሎ ነበር፣ ተራዘመለው። ይህ ነው ያለው ነገር። በዚህ ዘመን ለረሱል የሚከራከር ሰው ይታሰራል፣ ይደበደባል፣ ይቀጠቀጣል። ግን ማን ነው ይህን ነገር የሚያደርገው ብለህ ስጠይቅ ደግሞ ከአንተ የወረደ ተግባር የሚሰራ ነው። ሱብሃነላህ። እና ይህ ነገር መቆም አለበት። ዘመቻውን አንተም ሰፋ አድርገን እንሻለን። በነገራችን ላይ እድለኝነት ነው በረሱል ሰለላሁ ዐለይሂ ወሰለም ላይ ዙሪያ መስራት። አንድ ሶሻል ሚዲያን ለኢስላም ብለህ ስትጠቀም በጣም ነው ውስጥህ በስሜት በተነሳሽነት ራሱ ማድረግህ በጣም ደስ የሚል ስሜት ይፈጥራል። መሞከሩ ራሱ ሀታ ምን ይጠቅመኛል በዚህ ሰዓት ላይ እኛ ዘመቻ እንድንከፍት ያደረግ ነው። ሌላውም ቪዲዮ እንዲጭ ነው የምናደርገው። ቻናል ለማስተዋወቅ ምናምን አይደለም። ቢሆን ኖሮ እዚች ጋር 10 ጊዜ ስለ ዩቲዩባችን ስም እያነሳን እንናገር ነበረ። ስለዚህ ያለው በዚህ ሰዓት ላይ ሀቂቃ ነው የምላችሁ፣ በጣም አንገብጋቢ ሹ ነው። ከሰሞኑ ከሳምንት በኋላ ለሚዘጋጀው የሞሊድ ፕሮግራም 2-3 ወር አስቀድመው ጭቅጭቅ ይጀመራል። በማን ምክንያት? በረሱ በዚህ ሰዓት ላይ አክባሪው የማያከብረው ይህንን ዘመቻ መቀላቀል አለበት። ይቅርታ ረሱል ሰለላሁ ዐለይሂ ወሰለም ብለህ ዘመቻውን መቀየር። ምክንያቱም በእሳቸው ስም እኛ እየተጨቃጨቅን ነው። በእሳቸው ስም እኮ ነሳራው እየተዛለፈ ብላክቦርድ ላይ እየተሳለ ነው ያለበት ሁኔታ ነው ያለ። የግድ እነሱን እንድንመስል ነው የሚፈልጉት። የእነሱን አምልኮ ግድግዳችን ላይ እንድንለጥፍ ነው እንዲያደርጉ የሚፈልጉት። ይሄ መሆን የለበትም። ማይታሰብ ነገር ነው። ጭራሽ እነሱ ኢስላም መቼም እንደማይጠፋ ስለሚያውቁ ነው። በነገራችን ላይ ሴራ እየፈለጉ ሆን ብለው ሙስሊሙን እርስ በርስ እንዲባላ የሚያደርጉት መቼም አጀንዳ ሴት ለእኛ ይሰጡናል። ዛሬ እስኪ አጀንዳ እንስጣቸው፣ ጫና እንፍጠር። ዛሬ ቲሸርት መልበስ፣ እዚህ ጋር የረሱል ሰላም ቲሸርት መልበስ፣ ፕሮፋይል ላይ ረሱል የሚመለከት ጽሁፍ መሳላችን ፕሮፋይል ማድረጋችን ምንም ጥቅም የለውም ብላችሁ የምታስቡ ሰዎች ተሳስታችኋል። ቅድም ተናግሬ ያለው 40 ሚሊዮን ለማይረባ ፖለቲካ እስከ 40 ምናምን ሚሊዮን ሰው ትዊት የተደረገለት ማህበረሰብ ነው። ተጽዕኖ ተፈጥሮ ማለት ነው። ለዛውም አጀንዳ ሴት ተደርጎባቸው። ስለዚህ የረሱልን ሰለላሁ ዐለይሂ ወሰለም ተናግተዋል። ለምን ካርቱን አይደለም አይደል? ሀቂቃ ነው ብላችሁ በጽሁፍ ደረጃ ራሱ በጽሁፍ ደረጃ አለ በጽሁፍ ደረጃ እንኳን ሊናገሯቸው። በነገራችን ላይ በጣም እኔ በጣም ሀገራችን ላይ ትልልቅ የተባሉ የነሳራ ወይንም ስም መጥቀስ አልፈልግም የሌሎች እምነት ተከታዮች ማለት እስልምና ማንቋሸሽ የሚፈልጉ አካላቶች ረሱልን ሀቂቃ ነው ብላቸው። ብዙ ጊዜ የታዘብኩት ነገር ረሱልን መንካት ይፈራሉ። በጣም መንካት ይፈራሉ። ወደ አሜሪካ ኤዥያ አካባቢ ላይ ስንሄድ ግን በጣም ይነኳቸዋል ረሱልን፣ በጣም ይዳፈራሉ። ከዚህ በፊት አንድ ደራሲ ነበረ በረሱል ሰለላሁ ዐለይሂ ወሰለም ላይ ልክ እንደዚህ እንደ መምህሩ በካርቶን ልክ ይሄ አሻንጉሊቶች ምናምን ፊልም እሰራለሁ ብሎ ጽፎ ኦልሬዲ ዳይሪ እያደረገበት ባለበት ሰዓት ነው። የሰብያው ምክንያት የሰለመበት ምክንያት ምን እንደሆነ ባላቀውም ግን አሁን ላይ እስልምና ይዟል፣ ሱብሃነላህ ይዟል። ተመልከቱ እንግዲህ በረሱል ላይ ሊያላግጥ የነበረ አካል ዓለም ላይ ታዋቂ የነበረ የፊልም ዳይሬክተር እሰራለሁ ብሎ የነበረው ነገር አቋርጦ ትቶት እስልምናን ተቀብሏል። በእርግጠኝነት ደግሞ ኢንሻአላህ ደግሞ ስለ እስልምና በደንብ ካወቀ ስለ ረሱል ማንነት በደንብ ካወቀ እንኳን ማንኛውም ማህበረሰብ አይደለም ትልቅ ተብሎ መንግስት ደረጃ ላይ ያለ ሰው እንኳን የመስለም ደረጃ ከፍተኛ። ዛሬ ይህ የፈረንሳይ መንግስት የማይሰልምበት ምንም ምክንያት የለም። ስለ ረሱል ማንነት ስለማያውቅ ነው። ቢያውቅ ኖሮ ወጥቶ መድረክ ላይ እንደዚህ አይዛለፍም፣ አይናገርም።
እኛ ማድረግ ያለብን ዛሬ ሃሽታግ እንጠቀም ሲባል ስለ ረሱል ማንነት ሞሊ ደረሰ አይደል حرام حلال ከምን እስኪ ስለ ረሱል ማንነት በደንብ እንስበክ ሚዲያዎችን እንጠቀም የሌላ አመነት ተከታዮች ሚዲያዎች ትልልቅ የተባሉ ሚዲያዎች ኢትዮጵያ ውስጥ ሀገር በቀል ሚዲያዎች አሉ እዛ ላይ ወጣ የሞሊ ድረስ ለምንድን ነው ስለ ረሱል ሰለላሁ ዐለይሂ ወሰለም ማንነት የማንናገር ሞሊ ደግሞ ሌላ ከብር ይችላል አይደል ያ መብቱን ያ ክብራያል ግን ስህተት መሆኑን መናገር አለብኝ ገብቷል አይደል ስህተት ላይ ነህ ወንድሜ ይሄንን አድርግ ናሽ ወይንም ስህተቱን ተው እዚህ ስጋ ስለራሳቸው ፍቅር በለ እያደረከ ያለው ድርጊት ፖዝ አድርገውና እየተዘለፈው ነው እስኪ ይሄንን ነገር አቁም እነት ወደራቸው ከሆነ ማለት አለብን ሐላ መውሊድንም حرام የሚለውንም አካል መተን እዚህ ስጋ حرام حلال ከመተን መተ ስለረሱል መዘለፍ ምን ስለረሱል መሰደብ እዚህ ጋር ማንጓጠጣቸው በሰለም አስቀመጣቸው መናገር ማስቆም አለብን ምናስቆመው ደግሞ አንደኛው በነገራችን ላይ ዘመቻው አይደለም ይመስለኛል ወደ አላህ መቃረብ ነው አላህ ሱብሃነ ወተዓላ ይቅርባይ ጌታ ነው እሱን ይቅርታን መጠየቅ ነው ትልቅ በደል በቃ እንጃ የኛ ኃጢያት የኛ ወንጀል ነው ይሄ ነው ማሰብ ነገራችን ላይ እዚህ ጋር ግለሰቦች ወርደው ረሱልን የሚያክል ነብይ ማንጓጠጣቸው መሳደባቸው የኛም ጥፋት ነው ይያስባሉ ስለዚህ እኛ እንደ ሁለተኛ በቃ ይቅርታ ብለን መናገር አለብን ማሰራጨት አለብን እኔ ሌላ ምንም መልእክተው እንደውም እዚህ ጋር አንድ ቁርአን አያ ማንሳት እንችላለን ጌታችን አላህ Subhanahu Wa Ta'ala አንድ የሚነግረን አያ አለ እዚህ ጋር ምን ይላል ቢስሚላሂ ራህማኒ ራሂም ቢስሚላሂ ራህማኒ ራሂም فلما نسوا ما ذكروا به فتحنا عليهم ابواب كل شيء حتى اذا فرحوا بما اوتوا اخذناهم بغتة فاذا هم مبلسون الى الله سبحانه وتعالى تلك آية ነው ፈረንጆች የተሰጣቸው ነገር አለ ሀበሾች የተሰጣቸው ነገሮች አለ አረቦች የተሰጣቸው ነገር አለ ልክ በተዘናጉ ጊዜ ግን ይላል አላህ Subhanahu Wa Ta'ala فلما نسوا ما ذكروا ያስተውሳቸው የሰጣናቸው ቁርአን ለኛ ነው ወረዱ ረስተናል ዘግተናል አይደል እንዴ ይሄን በዘነጋን ጊዜ ምን ይላል አላህ Subhanahu Wa Ta'ala فتحنا عليهم ابواب كل شيء የበሮችን የደጃፎችን ሁሉ ማጠቃለያ ከፈትንላቸው ይላል የርዝቅን በር ይከፈትልሃል ስትዘናጋ ለምን አንድ ሰው ሲዘናጋ ለምን የርዝቅ በር ይከፈትልሃል ትብትሻላችሁ ፈረንጆች ኢንተርኔትን ፈጠሩ አውሮፕላን ፈጠሩ ያፈጥ ብዙ ነገር ፈጠሩ አይደል እንዴ ነገር ግን ሲዘናጉ ሊይዛቸው አላህ Subhanahu Wa Ta'ala ያደረገበት ምክንያት ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ያዋረዱን የተሳደቡን የተሳለቁባቸው አይደል እንዴ ሁሉ ነገር ግን ርዝቃቸውን አይቆምባቸውም ይለቅላቸው እንደፈለጉ ረሱል ሰለሳደቡ አላህ Subhanahu Wa Ta'ala ርዝቃቸውን አይቆምባቸውም ማለት ማንንም እንደሆነ ማለት ነው ሲዘናጉ ግን ይዛቸዋል አሁን ይተዘናጉ ነው ሁሉ ነገር ፈጥረናን ሁሉ ነገር አድርገና ያያሉ አውሮፓዎች ያላደረግነው ነገር የለም ይላሉ ነገር ግን የሆነ ሰዓት ላይ ይዛቸዋል ሲዛቸው ግን ኢነሁ ሸዲዱ ልዒቃብ አላህ Subhanahu Wa Ta'ala በጣም አሳማሚ ቅጣት ነው የሚቀጣው ከያዘ ይይዛል ረህመቱን በዛው ልክ ነው ረህመቱ ይቀድማል አሁን እኮ የአላህ Subhanahu Wa Ta'ala ረህመት ስለቀደመ ነው እኛ የተዘናጋን ያለ ነው ቅጣቱ ቢቀድም ኑሮ ማንንም እዚህ ምድር ላይ ቢተርፍ የለም ነበር ማለት ነው ግን አላህ Subhanahu Wa Ta'ala ረህመቱ ቀደመና እንደዚህ የሚያደርጉ ሁሉም ቻላቸው የአላህ Subhanahu Wa Ta'ala አቻቻል በጣም ይገርማል ይሄን ሁሉ የሚያደርጉ ሰዎች ይተዋቸዋል ግን የሆነ ሰዓት ላይ ሲይዛቸው ግን ምድርን ይገለብጥባቸዋል የብሳቸውን ይገለብጠዋል አጠቃላይ በቃ ጸጥ ያደርጋቸዋል ማለት ነው ያ ጊዜ ሳይመጣ በፊት እኛም ለረሱል ሰለላሁ ዐለይሂ ወሰለም ንስራ ድልን ሆን ይገባል ረሱልን ልናንስራቸው ይገባል ለሳቸው ድል እንጨነቅ ይገባል ይሄን ሃሽታግ ወይንም ይሄን ዘመቻ ተጠቀላቀለን የረሱል ሰለላሁ ዐለይሂ ወሰለም ስም መመለስ አለብን በርግጥ የሳቸው ስም ማንንም ሰተናገር አይጠፋም ነገር ግን እኛ በዚህ ዘመን ይያለን እሳቸው ምን ነገራቸው መሰደባቸው ብቻ ራሱ መመጥፎ መነሳታቸው ብቻ ራሱ ያንገበግበን ይገባል ስለታቸው ነው የማረም ግዴታ ስላለብን እንጂ እስላም ጠፍ አይደለም በነገራችን ላይ ጁኔድ ሐሳቡን አንስቷል ተቀበሉታል ማለት ይችላል ካላስነት ተስፋ መቁረጥ የለብን ላታቅነቱም ይረፍናል ስለዚህ እኛ ሰበብየውን እናدرسም መቼም ረሱል ሰለላሁ ዐለይሂ ወሰለም ዛች ጋር ሰማቸው ተንቋጡ ያ ወንድማችን ያደረገው ድርጊት ጸያፍ ድርጊት ነው ብሎ የሚናገር ሰው ካለ ይሄ ከእስልምና ውጪ ያለ አካል ነው ትክክለ አንድ ሙስሊም በአላህ ያመነ በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ያመነ የልጁን ድርጊት ይቃወማል የሚል እምነት የለኝም በርግጠኝነት ማለት ነው አሁንም ያደረገን ያለ ነው ይሄ እየተቃወመ ነው በቃ ትክክለ አይደለም ማን መንግስቱ ያደረ የፈረንሳይ መንግስት ትክክለ ያደረገው አይደለም በተለይ በዚህ ጉዳይ ተነሳ የፈረንሳይ ሙስሊም ወንድሞቻችንን ለመበደል መነሽ አድርጎታል ትክክለ ዛሬ ያተናገርነው አካል ነገ አናታችን ላይ ነው የሚወጣው ነገ እህቶቻችን ይቃብ እንዳይለብሱ ሊያደርግ ነው ማለት ነው ነገ ሂጃብ እንዳይደርጉ ሊያደርግ ነው ማለት ነው
ቻይና ላይ እየተደረገ ያለው ነገር ማለት ነው። በዚህ ሰዓት ላይ ቻይና ምን ይላል? ኦዚል በመናገሩ አይደለ ያጫዎቹ ና ዮዚል ሳፊ ነው። ስለዛ ራስ ብናነሳ ዮዚል ድርጊት እንኳን በጣም በቃ ሀቂቃ በጣም ልቤን ይነካ። አንድ ሙስሊም በመሆኑ እዛች ጋር በደልን ስለተናገረ እንዴት እዚህ ጋር እግር ኳስ ሳያቱ ሊያጎድት ይችላል? ይሄ ሙስሊም ቃልነት ነው፣ ቀጥታ ማለት ነው። ሰዎቹ ተከከለ እንዳልሆነ እኛ አሁን ዘመቻው እንደተቀላቀሉ ከቻላችሁ በምትችሉት ቋንቋ አለ አረብኛ ኢንተርናሽናል ቋንቋዎች አረብኛና እንግሊዘኛ ናቸው። ይበልጥ ግን ለፈረንሳዮች ቅርብ የሆነ ቋንቋ ገብቷል አይደለ? ለነሱ ግልጽ እንዲሆንላቸው በተለይ መንግስቱን ተውት እሺ፣ የፈረንሳይ ነሳራዎች የሌላ እምነት ተከታዮች ግን ግልጽ እንዲሆንላቸው ማድረግ የኛ ግዴታ ነው። በጣም ሰበቡን ማድረስ አለብን። የመጨረሻ መልእክቴ ነው በዚህ ሰዓት ላይ ስለ መውሊድ ሐላል ሐራምነት አጀንዳ ሊሆን አይገባም። ይሄ ወደፊትም ምናልባት ሂላፍ ያለ ነገር ነው ሊፈጠርም ይችላል። ወደፊትም ያለውን ነገር ማጥራት አለብን፣ መናገር አለብን፣ ትክክል እንዳልሆነ መናገር አለብን። ግን በመውሊድ ስም እርስ በራሳችን መነጋገር መሰዳደር የለብንም ብዬ አምናለሁ። የምናውቃቸው ትልልቅ ዳዮቻችን የሀገር ውስጥ ዳዮቻችን ተናግረዋል፣ መውሊድ አይለያየንም ብለዋል። እኔም ይቀበላሉ አይለያየንም ብዬ አምናለሁ። የጁኔድን ባላውቅ ማለት ነው። ብዙዎቻችሁ ይህን ሀሳብ ትጋሩታላችሁ ቢያስባሉ፣ የማትጋሩትም ልትኖሩ ትችላላችሁ። አሁን አጀንዳችን እዛ ላይ ለማድረግ ሳይሆን ብቻ ግን አሁን ትኩረታችን መሆን ያለበት የረሱል ሰለላሁ ዐለይሂ ወሰለም መጥፋቱ ሊያንገበግበን ይገባል። ብዙዎች አሁን በእርግጠኝነት ኮሜንት ላይ ልናነብ እንችላለን። ቲሸርት ማሰር ቀደም ቢዋል ቲሸርት ማሰራት ፕሮፋይል ማድረግ ተጽዕኖ ላይ እንሻላ ጁኔድ በሌላ ፕሮግራም ላይ ልትናገር ትችላለን። አዎ ትክክል ያነሳው ሀሳብ ሀቂቃ እኔ የምጨምርበት ነገር የለም። ሁላችሁም ዘመቻውን ተቀላቀሉት። ፕሮፋይሎቻችሁን በመቀየር ማሰራት ከቻላችሁ ቲሸርት እያሰራችሁ እንዲሁም ደግሞ ፎቶዎችን እያቀነባበራችሁ ምናምን ኢላ ረሱሉላህ ሪስፔክት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር ይገባቸዋል፣ ይቅርታ እርስዎን እያለን በተቻለ አቅም ስለሳቸው ሂስትሪ ታሪክ እውነተኛውን ታሪክ እያወጣን ረሕማቸውን እዝነታቸውን በዚህ ሳምንት እስኪ ዩቲዩብ ላይ ይህን ስራ እንስራ እስኪ። በዚህ ሰዓት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ተሰድበዋል። በፈረንሳይ ውስጥ ከፍተኛ የሆነ አመፅ ተነስቷል። አውሮፓ ውስጥ ሰልፍ እየወጡ ነው፣ ሌሎች ሀገራቶች ማለት ነው። እኛ ሰልፍ መውጣት እንኳን ባንችል በሶሻል ሚዲያዎች እስኪ ስለ ግለሰብ ከምናወራ ባልሆኑ አጀንዳዎች ከምንዋጥ እስኪ ይህን ስራ እንስራ እስኪ። ፕሮፋይላችን እንቀይር፣ ኢላ ረሱሉላህ እንበል፣ እሳቸውን ራህማ እዝነት በዩቲዩብ ቻናሎቻችን ላይ እንልቀቅ እስኪ። በዚህ ሳምንት ይህን ስራ እንስራ እስኪ። ኢንሻአላህ ለውጥ እናመጣለን። በእኛ ሀገር ላይ የሚገኙ ሌሎች እምነት ተከታዮች ሳይቀሩ ራሱ ይደነግጣሉ። ኡማው ይሄ ነው ማለት ነው፣ ብዙ ህዝብ አለ ማለት ነው ብሎ ይደነግጣሉ። ያ ማድረግ እንቻል እስኪ ቲክቶክ ለማይሆኑ ነገሮች ከምንለቅ። በዚህ ሰዓት ነቢያችን ተሰድበዋል። እስኪ ይህን ጉዳይ እንኳን እንለፈው፣ ከዛ በኋላ እንደፈለጋችሁ አይመለከተንም። ይችን ሰዓት ግን ተባብረን ተጋግዘን ኢትዮጵያ ውስጥ የሚገኙ ሙስሊሞች ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ክብር ይህን ያክል ነው እንዴ? ቢላል ኢብኑ ረባህ የረሱል ሙአዚን እኮ ብዙ ታሪክ አለ መቼም አለ እንዴ? ይህን እያወቅን እንዴት አይሰማንም? በአላህ እንዴት አይሰማንም? ትልቅ ክብር እኮ አለን እኛ። ቱርክ ውስጥ ብትሄድ ስለ ቢላል ሲነሳ ቱርኮች ይደነግጣሉ፣ ቢላልን ይወዱታል በጣም። እኛ ሀገር ግን ለቢላል ያለን ክብር ስለ እሱ ታሪክ መቼ አውርተናል? ስለ ቢላል ነው ብዙ የማያውቅ ሰው አለ፣ በጣም ብዙ ሰው አለ። መሆኑ ኢትዮጵያዊ መሆኑ እንጂ ታሪኩን ብዙ የማያውቁ ሰዎች አሉ። ትክክል። እኛ ሶሻል ሚዲያዎቻችን ላይ እናንቀሳቅሰው እስኪ፣ ሰሞኑን ስለሳቸው ስለ ሶሓቦቻቸው ታሪክ እያወጣን እንናገር። በተቻለን አቅም ጥሩ እንቅስቃሴ እንፈጥራለን ብዬ አስባለሁ ማለት ነው። ኢንሻላህ ሀሳቡን ያው ጠቅለነዋን፣ የተለየ ነገር አናነሳም ማለት ነው። ስለተከታተላችሁ እናመሰግናለን። የመጨረሻ ግን ይቅርታ፣ ቅድም ትዝ አለኝ ፊልም ዳይሬክተሩ የነበረው በዘመቻ ነው። እንዴት ብሎ ጠየቀ። ዘመቻ በጣም ሲበዛበት ማለት ነው ማጥናት ጀመረ። ትዝ አለኝ የቆየ ነገር ስለነበረ ነው። እና ዘመቻው በጣም ስለገነነበት እሱ ላይ ተጽዕኖ መፍጠሩ እንዴት ያደርጋል ተብሎ ሰው ሁላ የዓለም ሕዝብ ሁላ ወረደበት። ከዛ በኋላ ስለ እስላም ማጥናት ጀመረ። በዛ መንገድ እንደሰለመ ትዝ ስላለኝ ዘመቻ ዋጋ አለው፣ ትልቅ የሆነ ቫሊዩ አለው። ዘመቻውን እንቀላቀል። ፕሮፋይሉን እናስቀምጥላችኋለን፣ ኮሚኒቲ ቦታ እሱም ላይ እኔም ቻናል ላይ እናስቀምጥላችኋለን። ይህ ቪዲዮ ነፃ ነው፣ ኮፒራይት ነፃ ነው። ሁላችሁም እያወረዳችሁ ጫኑት። ዋናው መልእክቱ እንዲደርስ ስለሆነ የምንፈልገው ማለት ነው። ኢንሻላህ በስተመጨረሻም በድጋሚ ይቅርታ ረሱል ሰለላሁ ዐለይሂ ወሰለም ያንቱን ፈለግ ተከትለን ደግሞ ኢንሻላህ አላህ ሱብሓነሁ ወተዓላ ከእርሶ ከምትቀዱልን ሐውድ የምንጠጣ ያድርገን። ኢንሻላህ ጨርሰናል ፕሮግራማችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።